ትንቢተ ኢሳይያስ ምዕራፍ 52 ከቁጥር 11 ስፍሮም በጌታ ስም አነባለሁ። በጌታ ስም እንሰማለን። እናንተ የእግዚአብሔር ዕቃ የምትሸከሙ ሆይ እልፍ በሉ እልፍ በሉ ከዚያ ውጡ እርኩስንም ነገር አትንኩ ከመካከሏም ውጡ ንጹሃን ሆኖ እግዚአብሔር ይቀድማችኋልና የእስራኤል ማምላክ ይከተላችኋል። በችኮላ አትውጡም በመኮብለልም አትሄዱ። እነሆ ባሪያዬን በማስተዋል ያደርጋል ይከብራል ከፍ ከፍ ይላል እጅግ ታላቅም ይሆናል። ፊቱ ከሰዎች ሁሉ ይልቅ መልኩም ከሰዎች ልጆች ይልቅ ተጎሳቁሏልና ብዙ ሰዎች ስለ አንተ እንደተደነቁ እንዲሁ ብዙ አሕዛብን ያስደንቃል። ያልተነገረላቸውንም ያያሉ ያልሰሙትንም ያስተውላሉና ነገስታት ስለ እርሱ አፋቸውን ይዘጋሉ። እኔ በርካታ ሰዎችን በብዙ አጋጣሚ ስለማገኝ አግኝቼ ያውቃለሁና አንዳንድ እንደዚህ ስፖርት የሚሮጡ ሰዎች ይመጡና በትሬኒንግ ጊዜ አገኛቸው ልክ ለሩጫ ሲዘጋጁ ከዛ መሮጥ አይችሉም። በፈተና ጊዜ ትምህርት ጎበዝ ነው ግን ሲቀመጥ ካይምሮ ይጠፋል። እንደዚህ አይነት ጉዳይ ውጤት ብቻ የሚያበላሽ ፈጣኑ ቢሆንም ቀጥሎ አንድ ደግሞ አለ ከሰው ሁሉ ጋር ያጋጫል። አንተ የምታወራው ወደዚህ ሰው እንዲህ ነው የምትረጎመው መቼ እንደዛ አልኩን ይኸው እንዲህ ማለት እኮ ነው። አንተ ያላሰብከው ጭምር ነው የሚያሳስበው። አንዳንዱ ቤት ውስጥ ትዳር ውስጥ መስሪያ ቤት በመንደር ሁሉ የሚያጋጭ ዛሬ የማወራው ይሄ ነው። አሜን። ጠማማ ቢሆንም አሜን። ፈጣኑ ቢሆንም አሜን። አብሯችሁ አንድ ላይ እየበላ እየጠጣ እያገለገለ እያመለከ የሚጎዳ ሰው ቢሆንም አሜን። በፊታችሁ ያቆመ ጌታ ነው የምላችሁ። አሜን። ለስውር እጅ ስውር ጌታ ይነሳል። አሜን። ለጠንካራ እጅ ጠንካራ ጌታ ይነሳል። አሜን። አሜን አትሉማ? አሜን። ያ ሰው ለምን ጠፋ እንዳትሉ እኔ ዛሬ እጸልያለሁ። አሜን። ለምን ጠፋ እንዳትል። አሜን። አላስፈላጊ ሰዎችን ከዛሬ በኋላ ድጋሚ አታገኝም። አሜን። ስልክ አይደውሉም። አሜን። በአካል አያገኙም። አሜን። በቸርች አትገኝም። አሜን። በመንገድ አታገኝም። አሜን። ለቅሶ ቤት አታገኝም። አሜን። እንደ ጠፋ ያ ሰው ጠፍቶ ይቀራል። አሜን። ቀጥሎ ለአንተ የሚሆን ሰዎች ጌታ ከሩቅ ያመጣሃል። አሜን። ከሩቅ ያመጣል። አሜን። እስኪ ቀኝ ከፍ አድርግና ዋናው ታስሯል። ዋናው ታስሯል። ዋናው ካስሯል። ከዚህ ግቢ ከወጣችሁ ጀምሮ መልካም ዜና ትሰማላችሁ። አሜን። የሚደወለው መልካም ይሆናል። የሚባለው ሰላም ይሆናል። የቆየ አዋጅ ይገለበጣል። ከእጅ የወጣ ይመለሳል። ለሀያሉ ሀያል ይነሳል። አረ ነገር ወደ እጅሽ ይገባል። አሜን። እስኪ አንተ ነገር ወደ እጅ ይገባል። ነገር ወደ እጅ ይገባል። አሜን። እስቲ አሜን አሜን። ልጸልይላችሁ? አዎ አዎ ብሉኛ። ልጸልይላችሁ? አዎ። አትበሻሸቁ። አሜን። ልጸልይላችሁ? አዎ። አትጨቃጨቁ። አሜን። ልጸልይላችሁ? አዎ። አትጣሉ። አሜን። እግዚአብሔር ሌላ ሰው ያዘጋጅልሃል። አሜን። ሌላ ስራ ያዘጋጅልሃል። አሜን። ሌላ ጓደኛ ያዘጋጅልሃል። አሜን። እስቲ አንተ ሌላ አለ በሰደ ሌላ አለ ሌላ ስራ ሌላ ጓደኛ ሌላ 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 አሜን አሜን። ሌላ አለ። አሜን አሜን። እሰይ እሰይ። እስቲ አሜን አሜን። የዛሬ ሳምንት ብዙዎቻችሁ እዚህ ቦታ ትመለሳላችሁና እዚህ ቦታ ዛሬ ሳምንት ትመለሳላችሁ ግን እንዴት ትላላችሁ? አሜን። እስከ ዛሬ ይሄ ጉዳይ ለምን ተበላሸ ብላችሁ አልቅሳችሁ ከሆነ እሰይ እንኳን ተበላሸ። አሜን። አሁን ገና ተረዳው እንኳን ተበላሸ። አሜን። ለካ ሌላ ጉዳይ ጌታ አይቶልኝ ነው። አሜን። አረ የምስጋና ጊዜ አለ። አሜን። የደስታ ጊዜ አለ። አሜን። አሹ ብለሳንዴ አሹ። ሶስት ሐሳብ ነው። የመጀመሪያ ዋናው ታስሯል። አሜን። ስለዚህ ከዚህ በኋላ አትበዘበዙም። አሜን። ትበዘበዛለህ። አሜን። ከዚህ በኋላ ባዶ አትሆነም። አሜን። ምርኮ ይመለሳል። አሜን። ሁለተኛ ከዛሬ ቀን ጀምሮ ይሄ አምልኮ ካለቀ በኋላ ስሙኝ፣ እግዚአብሔር ይቀድመሃል። አሜን። እግዚአብሔር ይከተላል። አሜን። እስኪ ቀኝ ከፍ አድርገና እግዚአብሔር ይቀድመኛል። እግዚአብሔር ይቀድመኛል። እስኪ አንተ እግዚአብሔር ይከተለኛል። እግዚአብሔር ይከተለኛል። ስለዚህ እንዲህ ሊሆን ነው። እስከ ዛሬ ያልተሞከረ አሁን ይደፈራል። አሜን። እስከ ዛሬ ያልተሞከረ አሜን፣ አሁን ግን ይደፈራል። አሜን። ኢያሪኮ ይደፈራል። ይደፈራል። ኤርትራ ይደፈራል። አሜን። አረዋና ይደፈራል። አሜን።
ብዙዎቻችሁ ብቻችሁ ወጣችሁ ብቻችሁ ጀምራችሁ ብቻችሁ ቆይታችሁ ብቻችሁ ከስራችኋል አሁን እንዴ ነው የሚሆነው አሜን ትልቅ አላማ ይዛችሁ እግዚአብሔር ቀድሞአልና yes እግዚአብሔር ቀድሞአልና አሜን እግዚአብሔር ቀድሞአልና አሜን እግዚአብሔር ቀድሞአልና አሜን ነካርግና በጎን ያለው እግዚአብሔር ይቀድማል እግዚአብሔር ይከተላል እግዚአብሔር ይከተላል እግዚአብሔር ይቀድማል እግዚአብሔር ይቀድማል እግዚአብሔር ይከተላል እግዚአብሔር ይከተላል እግዚአብሔር ይቀድማል እግዚአብሔር ይቀድማል ሶስተኛ ነገር ልንገራችሁ ጨርሻለሁ እልፍ እልፍ በል አሜን እልፍሱን አሜን ታውሱን አሜን እሱንም ታው አሜን ናግሩም የዚጋ ይስያቅ እዛ ሀገር ሄዶ ጉርጓድ ቆፈረ አይደለ ቆፈረ ከዛ የገሬራ ሀገር ሰዎች መጥቶ ምን ሆኖ ተቃውሙት ተጣሉም ተጣሉበት ትንሽ ሞከረና ካንገን በላይ ሲወጥ ጥሎ ሄደ ጥሎ ሄደ አሁንም ሄዶ ቆፈረ ሄዶ ቆፈረ አሁንም መጥቶ ተጣሉ ተጣሉት አሁንም ሄዶ ቆፈረ ሄዶ ቆፈረ አሁንም ተጣሉ ተጣሉት ግን አልቻሉም አልቻሉም ለምን ከተባለ ያሁኑ በር ሮሆቦት ይባላል ሃሌሉያ አሜን ዛ ተጣሉ አይደለም ተጣልተዋል እሱ አልተከራከረም ሲጥና ላይ ተጣልተዋል ኤሴቅ ላይ ተጣልተዋል ሮሆቦት ላይ ግን መጣላት አይችሉም መጽሐፉ ቃል በቃል ሲናገር እንደዚህ ይላል አባቱ አብርሃም በመጀመሪያ ደረጃ ከባድ የሆነ ችግር መጥቶበት የሚወዳት ሚስቱ ሳራን ወደ ግብጽ ምድር ይዞ ገብቶ በአቤሜሌክ ፊት የሚወዳት ሚስቱን እህቴናት ስኪል ድረስ የሚያደርግ መከራ ገጥሞታል አብርሃም የማን አባት የይስሐቅ አባት ይሄ መከራ በአብርሃም ዘመን ካለፈ በኋላ ያኔ የነበረው መከራ ይላል እጅግ ብሶ በይስሐቅ ዘመን መጣ ይላል በይስሐቅ ዘመን ሲመጣ ይስሐቅም ይላል ከሚኖርበት ምድር ተሰዶ ወደማያቀው ወደ ሰው ሀገር ሄደ ይልና በሰው ሀገርም ይላል እጅግም ተባረከ ይላል መባረኩን ሲያዩ የከተማ ሰዎች ሊስማሙት አልቻሉም ለምን ከተባለ በዛ ሀገር ያሉ ሰዎች አልተባረኩም እሱ ከሌላ ሀገር መጥቶ ተባርኳል የሆነ ሰዓት ላይ ጉርጓድን ቆፍሮ አገኘ ጉርጓድን ቆፍሮ ባገኘ ጊዜ የጌሬራ ሰዎች መጡና እንደዚህ ያሉት ይስሐቆ ያሉት በዚህ ቦታ አንተ ልትጠቀም አይገባህም አሉት ይስሐቅ ቆሞ ተከራከረ አይልም አልፎ ሄደ ይላል ስሙኝ የተቀባ ሰው ኪዳን ያለው ሰው አቅም ያለው ሰው እግዚአብሔር አብሮት ያለ ሰው ቆሞ አይከራከርም አልፎ ይሄዳል ወይኔ ዛሬ ለአንድ ሰው አልፎ መሄድ ይሆናል ለአንድ ሰው ዛሬ አልፎ መሄድ ይሆናል ወደ ክብር አልፎ ትሄዳለ ወደ ቅባት አልፎ ትሄዳለ ወደ ስኬት አልፎ ትሄዳለ ወደ በረከት አልፎ ትሄዳለ ለዛ ነው ቃሉ ቃል በቃል ስታነቡ አሁን አባቴ ያነበበው እንደዚህ አለ እናንተ እልፍ ምን በሉ እልፍ እልፍ በሉ ቆማችሁ አትከራከሩ ቆመ ከተከራከር ጊዜ ተፈጃለ አልፈ ከየርክ ግን ሌላ ታስከፍታለ ዛሬ ለአንድ ሰው ሌላ በር ይከፈታል ክብር ያለበት በር ይከፈታል ቅባት ያለበት በር ይከፈታል ሹመት ያለበት በር ይከፈታል አንድ ሰው እጁን ከፍ አድርጎ ሌላ አለ ይበልስቲ ድገምና ሌላ አለ ይበልስቲ ሌላ ክብር አለ ሌላ ቅባት አለ ስሙኝ ከዛ መጡና ተከራከሩት ይስሐቅ ዞር በሉ እናንተ ምናምን አላለም ምን አለ አልፎ ሄደ ይላል ሲጥናን ከለከሉት ኤሴቅን ከለከሉት የሚገርመው ሶስተኛ ቆፍሮ አገኘ ቆፍሮ ሲያገኙ ደግሞ መጣው ማዘጋት አይችሉም ለምን መሰላችሁ በሩ ሮሆቦት ይባላል ሮሆቦት ማለት በሰው አቅም የሚከፈት ሳይሆን በእግዚአብሔር አቅም የሚከፈት ነው ዛሬ የሰው እጅ የሌለበት በር ይከፈታል ክብር ያለበት በር ይከፈታል ቅባት ያለበት በር ይከፈታል እስቲ ጅን ዘርጋና የኔ በር በል እስቲ የሚከፈተው በል በሰው ሳይሆን በእግዚአብሔር ይሆናል ለዛ እኮ ነው ስሙኝ ስሙኝ ለነ ሰርምኔስ ለነ ሎዶቂያ ለነ ኤፌሶን ለነ ጴርጋሞን በሰው እጅ የተከፈተ በር ተሰጥቷቸዋል ግን መጣና መጽሐፍ ቅዱስ በዮሐንስ ራእይ ምዕራፍ 3 ላይ ስታነቡ እንደዚህ ይላል የዳዊትን መክፈቻ በእጁ የያዘ አለ ይከፍትም ዘንድ ይዘጋም ዘንድ የሚችል አለ እሱ የከፈተውን ሰው አይዘጋም እሱ የከፈተውን ጓደኛ አይዘጋም እሱ የከፈተውን ቤተሰብ አይዘጋም ከእግዚአብሔር የሆነ በር ይከፈታል አራጠ ገብ ያለውን ገፋርግና ዛሬ በለው እስቲ ከእግዚአብሔር የሆነ እውነተኛ በር በለው ይከፈትልሃል ለአንድ አማኝ አሜን ሲል ይሆናል አሁን ስሙኝ ሰመርኔስን የሰው እጅ አለበት ፍላደልፊያ እንትን መቄዶኒያ የሰው እጅ አለበት
ኤፌሶን የሰውጅ አለበት ኤርጋሞን የሰውጅ አለበት ሌሎች እነ ቲያትሮን የሰውጅ አለበት ግን መጣና እንደዚህ አለ ይሄ ምራፍ 3 ላይ ያለው የተከፈተው የፊላደልፊያ በር ግን የሰውጅ የለበትም ታዲያ የማን ነው ብላችሁ ካያችሁ የዳዊትን መፈቻ በጁ ያዘ የማንን መፈቻ በጁ ያዘ የሚገርመው ቅዱስና ጻድቅ የሆነው ይላል እሱ የከፈተውን ማንንም ሊዘጋ አይችልም ሰው ሊዘጋ አይችልም ቤተሰብ ሊዘጋ አይችልም ጓደኛ ሊዘጋ አይችልም አረ አንድ ሰው አሜን ሲል ይሆነለታል አጠገብ ያለውን ከፋርግና ከሰማይ የሆነ በለው ከሰው ያልሆነ በለው ከጓደኛ ያልሆነ በለው ከእግዚአብሔር የሆነ በለው ልዩ በር በለው ዛሬ ይከፈትልሃል አረ ለአንድ አማኝ አሜን ሲል ይሆናል አውስቡኝ የዳዊትን መክፈቻ ያዘ እሱ ምን ይላል ቅዱስና ጻድቅ ነው ታቃላችሁ ትናንትና ብዙ ሰው የሆነ በር ቢከፍትላችሁ መልሶ ይዘጋዋል ለምን ካላችሁ ቁልፉ እጁ ላይ ነው ያለው አሁን ፊላደልፊያ ቤተክርስቲያን ላይ የሚከፈተውን በር ቁልፍ ያዘ ሰው ሳይሆን እግዚአብሔር ነው ለምን መሰላችሁ በፊላደልፊያ ቤተክርስቲያን ውስጥ ከባድ የሆነ ችግር አለ ከተማዋ ላይ የና ጤምስስ ቆሮንቶስ መጽሐፍ ላይ ያለው የነ ዲያና የብዙዎች ከባድ የሆነ ጣዖት ያለበት ከተማ ነው ግን እግዚአብሔር እንደዚህ አለ ብዙዎችን አሳልፈህ ላንተ ምን ላለው እሰጣለሁ በሚከፈትል በር አለው የኔን ወንጌል ታወራላለሁ ኢየሱስን ትናገራላለሁ ከፋርግጅ እንዲብየል ባርካችሁ ለአንዳንዶቻችሁ ያገልግሎት በር ይከፈታል ለአንዳንዶቻችሁ የሥራ በር ይከፈታል ለአንዳንዶቻችሁ የቀባት በር ይከፈታል አጠገብ ያለውን ከፋርግና እልፍ እልፍ በልበለው ትገምና እልፍ እልፍ በልበለው ትገምና እልፍ እልፍ በልበለው ኦማ ትከራከር በለው ጊዜ አትፍጅ በለው ከነሱ ጋር አትነጋገር በለው አንተ በለው ዝም ብለህ እልፍ በል አንድ ሰው ዘሎ አሜን ይበል ይሆናል ሃሌሉያ አሜን ከዚህ ቃል በኋላ ሰማይ ይተባበራል አሜን ምድር ይተባበራል አሜን መንግስት ይተባበራል አሜን አይሳቦች ይከዙልሃል አሜን በሮች ይከፈታሉ አሜን ይህ ቃል የማን ነው የእግዚአብሔር ቃል የመጀመሪያ እስከ ዛሬ እየወጣክ እስከ ዛሬ ጀምራችሁ ያጣችሁ ሰዎች ስሙኝ አሁን እንዴ ነው የሆነው ዛሬ አሜን ዋናው ታስሯል አሜን ሰማይ ተከፍቶልሃል አሜን ሁለተኛ ነገር እንደ በፊቱ መርገም አይቀደምም አሜን ክሳራ አይቀደምም አሜን አፍ ያለው አይቀደምም አሜን እግዚአብሔር ቀድሞዋል አሜን እግዚአብሔር ይከተላል አሜን እግዚአብሔር ቀድሞዋል ቀድሞዋል እግዚአብሔር ይከተላል ይከተላል ሶስተኛ እዛ ቦታ ሆነ ዝም ብለ አትከራከር አትጨቃጨቅ አሜን አንተ ዝም ብለ እልፍ በል አሜን ሌላ አዘጋጅልሃለሁ አሜን ያንተ ተስፋ አንድ ብቻ አይደለም አሜን ያንተ ስራ አንድ ብቻ አይደለም አሜን አዲስ አበባ ባትመች አሜሪካ አለልከ አሜን እግዚአብሔር ያዘጋጅልሃል አሜን እግዚአብሔር ያዘጋጅልሃል አሜን ጉሩም አንተስ እየሰመነን ዋናው ታስሯል ዋናው ታስሯል ሰማይ ተከፍቷል ሰማይ ተከፍቷል ከዚህ በኋላ ነገሮቻቹ አይበላሽ ነገሮቻቹ አይበላሽ ሁለተኛ ጉዳይ በልስ ሁለተኛ ጉዳይ ምን ነበር ያልከው ሁለተኛ ጉዳይ እግዚአብሔር ምን ይላል ይቀድማቸዋል እግዚአብሔር ራሱ ምን ይላል ይከተላቸዋል ሶስተኛ ጉዳይ በላቸው ሶስት ኢየሱስ ጌታ ሶስተኛ ጉዳይ እሺ እልፍ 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 በሉ በሉ እግዚአብሔር እግዚአብሔር ሌላ ነገር ሌላ ነገር አዘጋጅቶልሃል አዘጋጅቷል አራተኛ ጉዳይ ሊንገራስ እሺ ይስያቅ በዚህ አመ ዘርን ዘራ ብሎ ሲል ይጥፍላል 100 ጥፋ ጨደ ይላል ይሄ ለኛ ይሄ በJW 2015 የምን አመት ነው በረከትን የመሰብሰብ በረከትን የመሰብሰብ እስከዛሬ ቀን ድረስ ለብዙዎቻችሁ አልተጀመረም ዛሬ የማወራው ጉዳይ ይሄ ነው አሜን ይስያቅ በዚህ አመት ዘርን ዘራ ሲል ይጥፍል 100 ጥፋ ጨደ ሊማሊላችሁ አዎ ከዛሬ ማታ ጀምሮ በረከት ይከተላችኋል አሜን ጀምራችሁ አይበላሽ አይበላሽ ወጣችሁ አይበላሽ አይበላሽ ነገሮቻችሁ አይበላም አይበላም እስቲ ነገሮቻችሁ አይበላም እስቲ ነገሮቻችሁ አይበላም ኢየሱስ ጌታ ነው የሚገርመው ሚዳሚያውያን የሚባሉ ሰዎች እነዚህ ሰዎች ሲዘሩ አይመጡም ሲቆተቁቱ አይመጡም ሲያከማቹ ልክ ሊበሉ ሲሉ መተው ከእጃቸው ይወስዱባቸዋል አሁን አንዳንድ ሰዎች አላችሁ እዚህ ስትሰሩ የሌለ ስትለፉ የሌለ ስትደግሙ የሌለ ብዙ ስታደርጉ የሌለ ግን መጨረሻ ላይ መተው ነገራችሁን ከእጃችሁ የሚወስድ አለኝ ጌታ ዛሬ እቀጣዋለሁ ብሎኛል ከህይወታችሁ ላይ እቀጣዋለሁ ብሎኛል ከቤታችሁ ላይ እቀጣዋለሁ ብሎኛል ከኑሯችሁ ላይ እቀጣዋለሁ ብሎኛል አጠገብ ያለውን ከፋርግና ያንተ ነገር በለው አይበላም እግዚአብሔር በለው ከዚህ በኋላ ያንተ ነገር ከታች ወደ ላይ ወደ ላይ
ወደላይ ወደላይ እጸልያለሁ ለአናማኝ አሜን ሲል ይሆናል ሃሌሉያ አሜን ይሄ ለ13 ሰዎች ሜሴጅ ነው ግን ለጉባኤ ነው ያውጃለሁ እሺ እግዚአብሔር ኢንዲፔንደንት ነው ያለኝ እሺ ሚሌ ተናገር አሜን ከቤታቹ ካህን አይጠፋም አሜን ከቤታቹ ነብይ አይጠፋም አሜን ከቤታቹ አዋሪ አይጠፋም አይጠፋም ነካርግና ከቤቲ ካህን አይጠፋም ከቤቲ ካህን አይጠፋም ከቤቲ አገልጋይ አይጠፋም ከቤቲ አገልጋይ አይጠፋም አንድ ሰው ዘሎ እኔ እነሳለ ይበልስ እኔ እነሳለ እሺ እኔ እነሳለ በሳንደ እኔ እነሳለ እጅና ወዛ ወዝና ሆነልኝ ሆነልኝ በስ ከዛሬ ጀምሮ እየሰጋችሁ ወጣችሁ እየሰጋችሁ አትመለሱ አሜን ስትወጣ ሰላም ይሆናል አሜን ስትመለስ ምዝጋና ይሆናል ይሆናል ስትወጣ ሰላም ይሆናል አሜን ስትመለስ ምዝጋና ይሆናል አሜን ማነው ከዚህ ጉባኤ መካከል ያጭር ጊዜ ይሁን የረጅም ጊዜ ይሁን እቅድ ያለው አላማ ያለው ፕላን ያለው ግን የሆነ ጉዳይ አቶ ይሄ ጉዳይ መቼ ቦታ ይዘው ብሎ ይጸልያል ሰው ካለ እጅ ያሰኛል ፕላን ያለው እቅድ ያለው አላማ ያለው እስጃችሁና ሳይ እቅድ አላችሁ አዎ አላማ አላችሁ አዎ እኔ ንብየ ነው የምናገረው አሜን ውጣ አሜን ሂድ አሜን ጀምር አሜን እግዚአብሔር ካንተ ጋር ይሆናል አሜን አሜን አትሉማ አሜን ትላንትና በገንዘባችሁ ጀምራችሁ ነው ትላንትና በሰው ጀምራችሁ ነው ትላንትና በራስህ ጀምረው ነው አሁን የጌታ ጊዜ ደርሷል አሜን በቃል ትጀምራለህ በቃል ትፈጽማለህ አሜን ናና ሂድ ጀምር ውጣ እግዚአብሔር ካንተ ጋር ይሆናል ኑ ጀምሩ ውጡ ሂዱ እግዚአብሔር ከናንተ ጋር ይሆናል ኢየሱስ ጌታ ነው መጽሐፍ ቅዱስ ኢሳይያስ ላይ እንደዚህ የሚል ቃል አለ ሄዶ ገና ከመነሻው ሲያነሳ ኢሳይያስ 45 ላይ እንደዚህ ያለው ከፊት ምን ላለው እሄዳለሁ አለው የሚገርመው ከፊት እሄዳለሁ የሚለው ሰው የኪዳን ዘር አይደለም ያዛብ ንጉስ ነው ቂሮስ ይባላል ምንጩ መነሻው ዳሃራው አይታወቅም ከየት እንደመጣ አይታወቅም ያዛብ ንጉስ ነው ግን እግዚአብሔር መጣና እንደዚህ ያለው ውጣ ከፊት ነው የምናለው እሄዳለሁ አለው ለምንድነው ከፊት የምትሄደው ሲል ተራራውን ትግክል አደርጋለሁ አለ አሁን እስከዛሬ በሰው ስትሄዱ በገንዘብ ስትሄዱ በብዙ ነገር ስትሄዱ ነገር እንቢ ያላችሁ ከፊታችሁ ተራራ ስለነበረ ነው የሰው ተራራ ብቻችሁን ስለወጣችሁ የእንትና ተራራ የእንትና ተራራ እግዚአብሔር አምላክ እንደዚህ ብሎኛል ከፊት እወጣለሁ ተራራውን ትግክል አደርጋለሁ እንዳለ ከአንድ ሰው ፊት ለብዙ ዘመን አላስወጣ ያለ ተራራ ደልዳላ ይሆናል ኪሳራ ቢሆን ደልዳላ ይሆናል ሐዘን ቢሆን ደልዳላ ይሆናል ችግር ቢሆን ደልዳላ ይሆናል አጠገብ ያለውን ገፋ አድርግና ውጣ በለው ሂድ በለው እግዚአብሔር በለው ካንተ ጋር በለው ይሆናል አሜን ቆይ ቆይ እነምሌ ዳዊት ጋር ልጅ ነው አይደለክ ዳዊት ልጅ ነው ልጅ ነው ግን እግዚአብሔር ከአንበሳ ጋር አለማምዶታል አለማምዶታል ከድብ ጋር አለማምዶታል አለማምዶታል ጎልያድን ነው የሚጠብቀው ጎልያድን ነው የሚጠብቀው ደሞ ስለ ጎልያድ ሚያቆስ ይሄ ሰው አየውና ጎልያድ ጎልያድ ነው ስልጣና ወስዷል ቆመቶ ረጅም ነው አንተ እሱ አትችልም እንደው ሊድ የምትል ከሆነ ባዶ እጅ ከመጥተህ የራስህ ልብስ ልስጥ ብሎ የራስህን አለበሰው ሳውል አለበሰው ዳዊት ለብሶ አየ አዎ አልተመቸውም አልተመቸውም ከዛ ምን አለው አልፈልግም አለ እኔ በራሴ ነው የምሄደው አለ እኔ በራሴ ነው የምወጣው በራሴ ጻጋ በራሴ ጻጋ ባለኝ አቅም ባለኝ አቅም እስቲ አሜን አሜን ካቅም በላይ ሲሆን በቃ ወሰንካ ወሰንካ አዎ በቃሽ ሂድ እግዚአብሔር ካንተ ጋር ይሁን አለው አለው አይደለ አዎ ዳዊት የተጎለን ምን አደረገው አለው ልጸልይላችሁኝ አዎ ዘር ማንዘር እየበላ ዋናው ባንተ ይሞታል አሜን አባቱን የበላ አንተን አይበላህ አሜን አያቱን የበላ አንተን አይበላህ አሜን
እጅን ከፋ ከዚህ በኋላ የኛን ቤት ያጎሳቆለን ክፉ አውሬውን እኔ በቀላለሁ በእኛ ከተማ በእኛ ሀገር በእኛ ቸርች የብዙዎችን አቅም የበላ አውሬ እኔ በቀላለሁ ስለዚህ ውጣ እግዚአብሔር ካንተ ጋር ይሆናል አሜን ጀምር እግዚአብሔር ካንተ ጋር ይሆናል በኢየሱስ ሆነላችሁ አሜን